አሸባሪው የተነጎራሪ ኃይልን በጀግንነት በመፋለም የሰላ ሰየምት ኗሪዎች ወረዳቸውን ከዘራፊው ታድገዋል። ትግላቸውን ከወገን ጦር ጋር አጠናክረው በመቀጠል ድል በማድረግ ሀገራቸውን ነጻ ለማድረግ ቁርጠኛ መሆናቸውንም ገልጿል። እያያው ተስፋው አሸባሪው የተነጎራሪ ኃይል ዋግህምራን በግፍ በመወረር ከህዝብ መገልገያ ተቋማት እስከ ግለሰብ ቤት እየበረበረ እየዘረፈ ይገኛል። አሸባሪ ቡድኑ ዋግህምራን ሙሉ በሙሉ ተቆጣጥሮ ወደ በለሳና ጎንደር ለመሻገር የነበረውን የመስፋፋት ፍላጎት ከገጡት መካከል የሳህላ ሰየምት ወረዳ ጀግኖች ተጠቃሾች ናቸው። በተለይ ተከዜ ላይ በነበረው ውጊያ በጥራት ላይ ከፍተኛ ሰባዊና ቁሳዊ ኪሳራን አድርሰው የሞተው ሙቶ የተረፈው ወደ ኋላ እንዲመለስ ካደረጉት እኚህ የሳህላ ሰየምት ጀግኖች አሸባሪ ቡድኑ በዋግህምራ ህዝብ ላይ ሲያደርስ ጣውንና ዛሬም ያደረሰ ያለውን በደል ያስረዳሉ። በባለፈው ወደ ኋላ በልማት የበደሏትን ሀገር ዛሬም እንዳትነሳ ድግም እስከነጓዝ ድረስ አወላልቀው ወስደውታል። ህዝብንም ያስገደዱ ዋግ ተበላሽታለሽ። ማንኛውም መሰረተ ልማት እንደ በማያገኝ መንገድ ሲያንገላታው ይኖር እንጂ ለዋግ ህዝብ ጠብ ምትልያም ጥቅምም ሳያድርግ የቆየ ድርጅት ነው። ብሎም ለኢትዮጵያም ቢሆን ሲበዘብዘውና ሲበላ ሲዘርፍ ኖር እንጂ ለኢትዮጵያም ለአማራ በተለይ ለአማራ ጠል ነው። እስካሁን ድረስ በዳስ ነው የኛ ልጆች የሚማሩት። ጤና ጣቢያዎችን ብታይ የሚያሳዝን ነው። እና ይሄ ጁንታ ቡድን ለዋግዝ የማይጠቅም መሆኑን በመረጃ አስደግፎ የዋግዝ ቀደም ብሎ እንደማይጠቅመው አውጆ ለዓለም ያሳወቀ ለኢትዮጵያ ያሳወቀ መሆኑ ግልጽ ነው። አሸባሪው ትነግ በዋግህምራ ህዝብ ላይ የሚያደርሰውን መከራ ወደ ሳህላ ሰየምት በማስፋት በዛም ዝርፊያና ጭፍጨፋውን ለመፈጸም መስፋፋቱን ሲጀምር የሳህላ ሰየምት ወረዳ ጀግኖች ባደረጉት ከፍተኛ ተጋድሎ አላማው ሳይሳካለት ቀርቷል። በበቀደምም ሊወሩ መጥተው ነበር። ጀግናው የሳህላ ህዝብና የሳህላ ሚሊሻ መጥረቢያ ያለው መጥረቢያ፣ ጀገራ ያለው ጀገራ፣ ስንቅ የሚያቀብል ስንቅ፣ ሚሊሻም ያለውን አማጥጦ ህዝቡ ሲከራከር ውሎ መክቶ መልሷል። ዋግን የደፈሩ ሰዎች ሳህላ ሳንሞት ሳህላን አንሰጥም በሚል መልክ ተደራጅተን እየጠበቅን ነው። አሁንም የሳህላ ሚኒሻ የሳህላ ህዝብ ወጥሮት መፈናፈኛ አቶ ያው የሚቀምሰውን ቀምሶ ነው የተመለሰው። ይህን ጸረ አማራ ለመዋጋት ቤታችን ትተው ድንበር ላይ እዚህ ተከዜ ኮሪደር ላይ ነው፣ እኛ ኮሪደር ላይ ነው ያለ ነው። የትግራይ ዋና ኮሪደሩ ተከዚያ ላይ ነው ያለ ነው። አሁን መጥቼ በዋግ በሳህላ ሰብሬ ጎንደርን እቆጣጠራለሁ ባህር ዳርን እቆጣጠራለሁ ብሎ ነበር አስቦ የመጣው። ግን የሳህላ ምንሻ ጀግናው ግን አፍንጫውን ብሎ ጭንፈቱን ተከናንቦ ሁለተኛ በዚህ አካባቢ ዝር እንዳያደርግ ነው ያደርገው። ከዋግህምራ ብሔረሰብ አስተዳደር በጠላት ያልተደፈረችው ሳህላ ሰየምትን ዛሬም ነገም ከጠላት ለመጠበቅ ሚሊሻው ነው ወጣቶ ሁሌም በተጠንቀቅ ነው። እስካሁን ጦርነቱ ከተጀመረ ደክቶ የሳህላ ህዝብ በሙሉ በረሃን ወድቆ ያለ ሀርሻ ከማንም ከሰልም ርቆ ማለት ነው። አሁን ድርቆሽ የሚያጭድ የለም፣ የስልም ምርት የሚጠብቅ የለም። የከፍት እርባታም ትቶ በሙሉ አሁን ወደቀ። አመት እየሞላው ነው አለ ሳህላ በሙሉ ዙሪያው ተከዚ ተይዟል። በባለፈውም በህዝቡ በመመከቱ ነው አደለ የተመለሱት። ለቀጣዩም ደግሞ ይበልጥ መክተናል። በተቻለ መጠን ያለን ኤክስፐራንስ ለማገዝ እናሰልጥን። የተለያዩ መስረየሶች ከተቻለ ድሽቃ ድረስ ይምጣል እናሰልጥናለን፣ የዚህ ብቃት አለን። ካልሆነ ደግሞ እስከ መትረየስ ድረስ ይምጣና ይህን ምንሻ በተቻለ መጠን መንግስት መሳሪያ ክልሉ ድጋፍ ያርግ። የሳህላ ሰየምት ሚሊሻ እስካሁን ድረስ ጁንታው ጦርነት ከፈተ ተብሎ እስከታወጀባት ጊዜ ጀምሮ እስካሁን በረሃ ነው ያሉ። የእኛ በረሃ ነው፣ ጉድብ ላይ ነው፣ ደረቅ ረሽኑ እየበላ ውሃ የሚያቀብለው እያቀበለለት በረሃ ላይ ፈሶን ያለው ከሀገር የሚበልጥ የለም በሚል አሁን ዳር ድንበሩን የመንግስትን ትእዛዝና አቅጣጫ ነው የሚጠብቅ እንጂ በተጠንቀቅ በዝግጅት ያው በል የሚባለውን ነው የሚጠብቀው። አሸባሪው ትነግ በወረራቸው ሌሎች የዋግህምራ አካባቢዎች ንብረት ከመዝረፍም አልፎ ወጣቶችን እያፈነ እንደሚገኝ ሀሳባቸውን ከሰጡን መረዳት ችለናል። ጓዝ ቀርቶ አሁን ሰው አምጣ እየተባለ በየቤቱ ሰው እየተበረበረ ነው። የሰው ህይወት ማለት ነው። እያወጡ እየወሰዱ ነው። ጁንታው ሰው በላ፣ ጁንታው አገር አፍራሽ፣ ጁንታው ክራይ ሰብሳቢ፣ ጁንታው ህዝቦችን የሚበታትን መሆኑን ከዛም አልፎ ዛሬ ላይ የደረስንበትን ደረጃ አይተናል። አይደለም ለዋግ ህዝብ፣ አይደለም ለኢትዮጵያ፣ ለራሱ ለትግራይ ህዝብ የማይሆን ነው። ዋግህምራን ወሮ እየዘረፈ የሚገኘውን የትህነግ ተስፋፊ ኃይል ለመደምሰስና ነጻነታቸውን ለመመለስ በሌሎች ወረዳዎች ከሚገኙ የጸጥታ ኃይሎች ጋር ተቀናጅተው እየሰሩም ነው። እኛ ጋር አሁን በአንድ ላይ ትስስር፣ በአንድ ላይ አላማ፣ በአንድ ላይ ወግ ጀምረናል።
በቃ እነሱንም እኛንም እንግዲህ ተባብረን አገሪቱን በቃ ሀያለሽበት አዘቅት እንድናወጣ እየጣርን ነው። አምላክም ቢረዳን የዝቋላ ወረዳም ያብርገሌ ወረዳም የሳህላ ወረዳ ሚሊሻ ተቀናጅቶ እያንዳንዱ በበላይ አካላት በሚመሩት በሻምበል መሪ በካንታ መሪ በሲም በሚሰጠው ትእዛዝ ሁሉ ቀጠና ቀጠና ተሰጥቶ ተደራጅቶ ተደማምጦ ተጠንቀቅ ነው የሚጠብቀው። ህዝቡ ተናቦ ነው የሚሄደው። በቃ ሚሊሻውም ተናቦ አንድ በስሜት ነው የሚሰራው። አሁን ማዶ ያሉት ወረዳዎች ጋር ትራንስፖርት ዝውውር አለ። ያንኛው በጥንቃቄ እንዲሄድ ለጠላት እንዳይደርስ ለህዝቡ ይድረስ እያለ ሚኒሻው ሌት ከቀን ነው የሚሰራው። አማራነቱንና አገውነቱን አምኖ ይህን ጸረ ኃይል ለመጣል የሚጥር ነው እንጂ ወደ ኋላ የሚል ህዝብ የለም። ከሳህላ ሰየምት ዝቋላ በትራንስፖርት የሚሻገሩ የሸቀጣሸቀጥና ሌሎች ቁሳቁሶች ወደ ጠላት እጅ እየደረሱ አቅም እንዳይሆኑት ነጋዴዎች ጥንቃቄ ማድረግ እንደሚገባቸው አስጠንቅቀዋል እኚህ የጸጥታ አካላት። ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ እያየው ተስፋሁን ከሳህላ ሰየምት።